ያዞር በሉና ያንተ ነገር በእግዚአብሔር እጅ ስላለ በሉት በእግዚአብሔር እጅ ስላለ አይበላሽም አይበላሽም ልጅ ቢሆን በሉት ልጅ ቢሆን ቤት ቢሆን ቤት ቢሆን አይበላሽም አይበላሽም ተፈጸመ አሜን የፈራሽው አይወርስሽም አሜን ነይ እስቲ በእግዚአብሔር እጅ ነው ነገሬ በሉ እስቲ በእግዚአብሔር እጅ ነው ነገሬ እናቴ ነይ ቀንሽ ነው እግዚአብሔር አደረ አይበላም አው ያሳለፍሽውን ዘመን ተቆጥሮ ሪዋርድ እግዚአብሔር ሊከፍል ወዳንቺ መጥቷል አሜን አሜን በጣም ጠላት የተዘጋጀበት ጊዜ ነው አንቺም ተወራርደሽ ከእግዚአብሔር ጋር ቆመሻል አው ልጆች አሉሽ አሉኝ ሁለት ሴት ልጆች አሉ ሁለት ልጆች አሉሽ ጠላት በልጆችሽ ላይ አፍጥጦ አያለው ሁለቱንም አንድ አይነት ውጊያ ይዞ የመጣ ጠላት አያለው ይሄ ጠላት ዛሬ ተገለበጠ አሜን እግዚአብሔር እንደዚህ አለ አላሳፍርሽም አሜን ዞር በሉና አታፍርም በሉት አታፍርም አሜን አሜን ጌታ ክርክርሽ ካታካ ፕራዛኒያስ እስቲ አጨብጭቡ ለራ ዲጋሳታ እግዚአብሔር እንደዚህ ይልሻል ክርክርሽን ከረከራለሁ አሜን አሜን እፈርድልሻለሁ አሜን ሙግትሽን የሚሟገት እግዚአብሔር ጣልቃ ገብቷል አሜን እስቲ ላንተም ጣልቃ ገብቶልሃል በሉታ ተገባቻለሁ ሰው የመጨረሻ ብለሽ ነው የመጣሽው በቃ ደከመሽ በጣም በጣም ድክም መብሎኛል ዝያለሁ ካንዱ ስቲ ወዳንዱ በቃ አንዱን ስቲ አንዱ አንዱን ስቲ አንዱ የሚፈራረቅብሽን የጠላ ስራ አያለሁ በጣም ወይ ተሰቃየሁ በቃ ስቃይ በቃ በሏት አሜን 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 የአምስት አመት ስቃይ ትክክል ትክክል አምስት አመት ትግል ውስጥ ትክክል ለሆነው እጨጨብጨባ ለልታ በጣም ተሰቃየሁ ስንት አመት አምስት አመት እናቴ ከሞተ ጀምሮ አምስት አመት ይሄው እንዲሁ አለው በቃ በዚህ ማን እናትሽ እናቴ ሞተች በቃ ከዛ በኋላ ሁሉ ነገር ወደኔ መጣ እኔ እየተሰቃየሁ ነው ያለሁት በቃ እግዚአብሔር ይፈርድልሻል አሜን አሜን ስንት አመት አሜን አምስት አመት አምስት አመት ልክ ነው አሜን እግዚአብሔር ዳኛሽ ይሆናል አሜን ይያላት ነው አይደለም አሜን ለኔም ይሁን ስትል ይሆንልሃል አሜን ያምስት አመት ከዚህ ማታ ያልፈም አሜን ማርጃኒያስ አሜን አሜን አንቺ ፊት መተው አራት ሰዎች ግሪሽ ስር ሲወድቁ ያለው አሜን አሜን ዘፈር ላይ ባንቺ ስም ያስጠነቆሉትን ጥንቆላ እግዚአብሔር ዛሬ ገለበጠው አሜን ሰላም እንዳትቶኝ የሚፈልግ ጠላት ተመታ አሜን እስቲ ለኔም ይሁን የሚል አሜን ይበል እስቲጩና ፈረሰ በላንዴ ዛሬ አዲስ ቀን ነው አሜን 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 አንተዋወቅም አንተዋወቅም አምስት አመትሽ ነው ችግሩ ስካለሽ አምስት አመት ያው በጣም ስቃይ ስቃይ በቃ በቃ በሏት አሜን ልስበክበት ባካችሁ በቃ በሉ አሜን ያንተም ነገር ያበቃል ድገምና በቃ በላንዴ አሜን ሆነል በኢየሱስ ብዙ ነገር ተነግሮኛል ግን ይሄው በቃ ስቃይ ውስጥ ነው ያለው ትያልሽ ነው ያልተነበየ ነብይ የለም ልክ ነው ተነግሮሻል ግን ቃል ያለው አይወድቅም አሜን ይኸውላችሁ በቃል ከወጣ በቃል ክብር ትገባለህ አሜን እስቲ ቃል ያለው አይወድቅም በሉ አንዴ ከዛሬ ማታ ጀምሮ ምልክት ታያለሽ አሜን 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 እስቲ ምልክት ታያለሽ በሏት አሜን የልጅ ልጅ ልጅ ታያለሽ አሜን አሉኝ የልጅ ልጆች አሉኝ የልጅ ልጅ ልጅ አሜን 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 ምንድን ያለው የልጅ ልጅ ልጅ አሜን ቁጭ ብለሽ ትድሪያለሽ አሜን የልጅ ልጅ ልጅ ትድሪያለሽ አሜን አሜን ካልክ ላንተም ይሁን አሜን ሞገስ አሜን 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 አትበይ ሰዓት አጨብጭቡ ያዟት አጨብጭቡ ለጌታ ክብር ይወላችሁ እሷ እየዞረች ከመላው ሰውነትሽ ላይ ልክ እንደ ልብስ የሚወልቅ ችግር አለ አሜን እግርሽን በተለይ ወገብሽን በጣም የታፋሽ ሰሞኑን በጣም ታመሚ ነው ከረም በቃ ተላታ አፍሯል አሜን ተራመጅበት ይናደድ ይሄ እሳት ነው ያለው አሜን አሜን ኢየሱስ ጌታ ነው እስቲ ብድግ በሉና ለጌታ ክብር ለልታ አጨብጨባስ አራ በለው
እልልታ ጭብጨባ ለጌታ ክብር አያያያ እኔ ሮጣለሁ ከሷ እዚህ ቦታ ላይ ሳታል እንደዚህ ስትሮጥ በሙሉ ያላት ችግር ከለዋ ላይ ተንከባለለ አሜን አሜን ምንም መዳንት የሚባል የለም አሜን እግዚአብሔር ጣልቃ ገብቷል አሜን እስቲ እግዚአብሔር ጣልቃ ገባል በሉት አፍሽን እስቲ አንዴ መተሽ ተመሰክራለሽ ተመሰክራለሁ ቤት አለሽ የቀበሌ ቤት ነው ምን ላንቺ አራት ክፍል አይመጥንም አሜን አሜን ስንት ክፍል ነው አንቺ ቤት ሁለት መኝታ ቤት አንድ ሳሎን አለ ሁለት መኝታ ቤት አንድ ሳሎን አንድ ደግሞ ቀይ ታጎረባት አዎ ለብቻ አለች በጓሮ በኩል በጓሮ በኩል አዎ አበጭ በጫርክ እስቲ ሆነ በሏት አንዴ ትልቅ ቤት ይሰጥሻል ጌታ አሜን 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 አራት ክፍል አይመጥንም ሁለት መኝታ አንድ ሳሎን ያቺ ደግሞ ቃይ ታጎረባት እቃ የዶሮ ቃ ሁሉ ያለው የዶሮ ልክ ነው አዎ አጨብጭባችሁ ለጌታ ክብር ስጡ እሺ ተፈጸመ በሏት ቁልፍ ይዘሽ ነው የምትመጪው ባይ ዘ ዌይ የነብይ ጉልበቱ ያለው ቃሉ ላይ ነው እኔ ቃል ካወጣው ይሆናል አሜን በእናትሽ ነው አይደል ጦርነት የመጣው እሳቸው ከ ካረፉ በኋላ አው ሰን ካረፍሽ በኋላ ያው በቃ ሁሉ ጫነው ኒ ላይ ሆነ በቃ ከዚህ በኋላ ጌታ ተረክቧል አሜን ችግርህን ተረክቧል በሉት ችግርህን ተረክቧል በሙሉ ሰውነትሽ ጤና ሲሆና ያለው አሜን አሜን ሰላም አሜን ጣላት ድንገት እዚህ ጋር ሲያምሻ ያለው ማጅራትሽ አው መገጣጠሚያሽን ይዛል መነሳት አልችልም ቁጭ ነው ምለው አይተኝ ከሆነ ቀረጅም ሰዓት ነው መቀበል ቁጭ ነው ምትይው ዘጋ ብድግ ቁጭ አለልም ጉልበት ይሻይለኝ ይሁንላት አይ እሻይልም እስከዛ ማለት በቃ አሁን ቁጭ ካለ እኔ ደግሞ አሁን ቁጭ ብድግ እንድትይ ነው የምፈልገው አሜን ነይ ጄኒያሽ አሜን አጨብጭም ቃል አለ ብለሃል ጌታ ቃል አወጣው ቁጭ ብድግ ትበል ሳት ሻት ያዟት ሻት ሻት አጨብጭም ብድግ በልናስት አጨብጭም ብድግ በይ ተመልከቱ እግዚአብሔር እዚህ ቤት አለ የለም አለ የለም አለ ድራማ የሚመስለው አለ የለም እስቲ ቁጭ በይ እንደኔ ብድግ ኪጂና የሁሉን ምስክር ይዘሽ ነይ አሜን ይጀምጣለሁ ላንድ ልጅ የተከበበች ላንዷ ልጅ የተከበበችበትን ጨለማ ቤቷ ውስጥ የገባውን ጨለማ ኑሯ ውስጥ የገባውን ጨለማ ነቅሎ አውጥቷል አሜን አሜን ካንዷ ልጅ ላይ ወልዳለች አዎ ወልዳለች ሁለት ካንዷ ልጅ ላይ እግዚአብሔር ወንድና ሴት ቀብቶ ያወጣል አሜን እግዚአብሔር አሳርፈሻለሁ አሜን አሜን ተፈጸመ አሜን አጨብጭባችሁ ለጌታ አክ ኦጭ ባሉ ሳውዝ አፍሪካን ታቃለ አንተውቅ ሳውዝ አፍሪካ ምንድነው የመጀመሪያ ጊዜ እግዚአብሔር እዛ ሀገር ትሄዳለህ ነው ያለኝ። እዛ ሀገር የመጀመሪያ ጊዜ ትሄዳለህ ብሎ ፓስፖርት አስወጥቶልኛል። መቼ? 2009 ላይ። እና ሄድክ? አልሄድኩም። ሶስቴ ሞክረህ አቃተ? አይ አንደኛ ዙር አልፏል አሁን ሁለተኛ። ሁለተኛ ዙር? አዎ። እየሞከርክ ነው? አዎ። የለም ሄድ። ሳውዝ አፍሪካ። አሁን አንተ ዛሬ ያመጣ አንድ ነገር ሊነግረ ነው ጌታ ተናገረ እግዚአብሔር ሞከርክ ፌል አረገ አዎ አሁንም እየሞከርክ ነው አዎ ለመሄድ
አንተዋወቀም አራቀኑ ምናምን ነው እንደገና ፓስፖርቱን ያሳደስኩት ለቴድ እረፍ በሉት ድገሙና እረፍ በሉት እሚበጅህ ልንገር አዎ እግዚአብሔር አርፈህ ቁጭ በል አሁን አንተ እኔ ብናገር ሁለተኛም ትከጥላለህ ሶስተኛም ትከጥላለህ አንተዋወቀም አዎ አንተ የሆነ ጽሁፍ የለብህም ሳውዝ አፍሪካ የሚል የለብኝ የለም አንተ ሳውዝ አፍሪካ ልትሄድ እየፈለክ ነው ሰማይ እንዲያለ እረፍ እዙ ባርካለሁ አሜን ትልቅ የንግድ ማከለ ይኖርሃል ነው ደኔ አንተ ዘሮች ውስጥ ኪዳን አለ አሜን ልክ ነው አሜን ቤተሰብ ውስጥ ኪዳን አለ አዎ አለ ኪዳን ይሄ ኪዳን ነው የተበከህ አንተ ትግል ውስጥ ነው የሚገርም ነገር ይሄንን ነገር እየተናገርኩ ላንተ ልብ ራሱ ሰላም አይደለም ይሄን ስታስብ ልክ ነው አዎ ነው እግዚአብሔር እዚህ እንዲባርከውን ጸልይ ዘርጉጃቸውን አረ አባንዶር ውስጥ አጨብጭባ አሜን ብለ ቃላው ተተንላቸው እንቢ ብለው አረብ ሀገር ሄዱ ስቃይ ውስጥ ነው ያሉት እሱ እንዲባረክ ጸልያለሁ አንተ ተባርከ የእግዚአብሔርን ቤት ተሰራለ ቁም ና ወደኔ ጣላት ያዘጋጀው ገበታ ይደፋ አሜን ይሁን ስታስብ ወደ ሳውዝ አፍሪካ ለመሄድ እያሰብክ ልብ ሲጨነቅ በመንፈስ ዓለም አየው ልክ ነው እውነት ነው እረፍት የለህም አዎ ይሁን ጣላት እየተከታተለ ሊያከስር ይፈልጋል ገንዘብህን ገንዘብ ከፈልክ አይ አሁን አልከፈልኩ በፊት አዎ በፊት ያዳለ ብዬ ከፈልክ አዎ ከሰርክ አዎ አዎ አሁንም ሊያከስረው እየፈለገ ነው እንደዚህ አለኝ ጌታ ዛሬ ይሄ ቃል ባይወጣለት ሌላም ጊዜ ሞክራል ይከስራል ያለውን ሊበላ ይው እየተከታተለ የሚበላቸው አመንጋጋው ይሸጋ አንደበቱ ይሸጋ እኔ ይውላችሁ ያንበሶችን አፍ የዘጋ እግዚአብሔር የናንተን ነገር ሊበላ ያለውን ዛሬ ይዘጋዋል አሁን ይውል የመልእክት ስነግር እርፍ ትላለህ አሜን እስቲ ታርፋለህ በሉት አርፋለህ እግዚአብሔር ይውል አንተን በብር ይባርክና ቤተክርስቲያን ሰር ያረጋል አሜን አጨብጭቡ ለጌታ ክብር እንደገና ካንተ ጉልበት የሚወጡትን ሁለት ልጆች ቀብቶ አውጥቶ ለራሱ ክብር ይተከማል አሜን ልጆች የሉም የሉም ተወልዳለህ አሜን አምስት ነው የምትወልደው አሜን ሶስት ወንድ ሁለት ሴት አሜን አቤት የቀናስ እንዲበል በራሱ ግዜ እግዚአብሔር የት እንደሚወስደን ገር እሺ የት እንደሚወስደን እሺ ዝም ብለም የምትመላለስበትን እቺ ሰው የሚናፍቃትን አሜሪካ እዛ ባቋራጭ አይደለም በቀጥታ ተገባለ አሜን ቀኑን ራስ ጸልይ ድረስበት አጨብጭባችሁ ለጌታ ክብር ይሁን ይሁን ሳውዝ አፍሪካ ሄደ አንተ ሌላ ነው ሐሳብህ ልክ ነው እውነት ነው ብዙ ሰው አለ እዛ ብዙ ልጆች ዘመዶች ጀኞች ማዋዛ ቀጥታ በዚህ ትገባለ አንተ ኢንቨስተር ቆኑ ምጥቶ ነው አሜን እዚህ ሀገር ላይ አሁን ርፍ ብለ ተተኛለ እሺ እንቢ ብለ እንዳትሄድ እሺ ቱ ካላወቅ ሆነ አጨብጭቡ ለጌታ ክብር እጃችሁን ዘርጉ የፕሮስፔሪቲ ቅባት በላው ላይ ይቀመጥ አሜን ካካኒ ጋስታ ፕሮዜ ጠላት እንዳይበዘብዝ ጌታ ደረሰል ይወዳል ኢየሱስ አሜን ተስማማን አዎ ተስማማለሁ አቆምከው እሺ በቃ እኔ ደግሞ በወር ላይ ምልክት ይሁንበት አዎ ይሁን ይሁን አሁን አንተ ያለችን ሁሉ አጠራቅም ልሰጥ ነበርኩ ወይ ታሪክ ልሰጥ ብር እቺን ፓስፖርት አውጥቶ ብር ሰጥቶ ሊሄድ ወግቻለሁ አሜን ይሄን መንፈስ ሰበርኩ እስቲ ይሰበር በላ እንዴ ይሁን ከጅ ሊበላ ያሰፈሰፈ መንፈስ አለ ባቋራጭ አንተ ባቋራጭ እንድትሄድ የሆነ ሀገር ላይ ዋና ከተማ ከማረፍ በፊት የሆነ ሀገር ላይ ታርፋለህ ችግር የለም እኔ አስጨርሳለሁ ገንዘብ ይሄን ያህል ትከፍላለህ ያሉ አሉ እውነት ነው በጅቡቲ ሄዳለሁ በባህር ሄዳለሁ ብዬ ነበር በባህር
ጅቡቲ ሄጄ ያለው ብዬ ነው ባህር ላይ ላቆመው እስቲ ይወጋ በያንዴ በእውነት ላንተ ብቻ የፕሮግራም ቢያልቅ አንተ ተርፋል አሜን እስቲ አሜን በሉ አሜን እዙ ይባረክ እጅን ዘርጋ ሁለት እጅን እፈስ ዶላሩ እጁ ይግባ በኢትዮጵያ ብር አይደለም በዶላር የሚነግድ የሚሰራ ሰው ይሁን አዎ ቃል ከነብይ አይጠፋም ብለሃል ሚገርም ነው ሚገርም ነው እግዚአብሔር ይሄን ሰው አስመልጦታል አሜን ተፈጸመ አርበቁጭ በል ጌታን ይውል እግዚአብሔር ያለችን ብር ያዛት ቀጥል ወደ ንግድ ይሄን ብር ነው ይውል ኪስ ዋሌት ውስጥ ያዘው ከፍ አርጉጃችሁ አንዳንዱ እኮ ለኔም በሆነ ይላል ይሁንላችሁ አሜን ካመነ ይሁንለት በሚሊየን ይለወጥ አሜን 100 ብር ነው አይደል ወደ 100 ሚሊየን እንዳጠፋ ነገር ያለው ቃል ከባድ ነው ይቀር በኢየሱስ አሜን ከኪሱ ገንዘብ ዶላር ዩሮ ፓውንድ እንዳይጠፋ አሜን ይሄ ሰው የተባረከ ይሁን አሜን ይወለ እግዚአብሔር መንገድህ ላይ ጣልቃ ገብቷል አሜን ይወድሃል አሜን ይሄንን ፍለጋ ነው የመጣው አይደል ጌታ ምን ይለኛል አሁን እኮ አንተ ካርታው ልብ ተከፍቶ ቢታይ ሳውዝ አፍሪካ ካርታ ውስጥ አለች ተሸክመህ ነው ምዞረው በለሊትም በቀንም በቃ ሄጄ ብር ሰራለው በቃ ሀብታም ሆናለው ነው አይደለም እነዚህ ኢትዮጵያ ላይ አንድ ቀን ራሱ ለመቆየት እንደኔ ቢሆን አዎ አንድ ቀን መቆየት አልፈልግም አንድ ቀን መቆየት አትፈልግ ሃይ እግዚአብሔር እዙነ አጨብጭቡ ለጌታ ክብር ያስ ወደ 100 ሚሊዮን ይቀየር እቺምብር ለታሪክ ይስጋስከምት አተተ ማሰክራለ አንዷ ሴትዮ እዚ ተጸልዮላት አበባ አምጥታ ያቺን የቱጋ ነበረች ያቺን አበባ እቺን አምጥታ መኪና ገዛች ይቻላል አይቻለም ይቻላል ባክ